ከካዲስኮ ወደ ክራውን የሚወስደው መንገድ በተመለከተ እንግዲህ ኗሪዎች ከፍተኛ ቅሬታ ሲያነሱበት የነበረው ነው። ኢቲቪም እዚህ አካባቢ ላይ ተገኝቶ የኗሪዎችን ቅሬታ መዘገቡ የሚታወስ ነው። በተለይ የመንገዱ ፕሮጀክት በጊዜው ባለመጠናቀቁ ምክንያት መኪኖች በሚተላለፉበት ወቅት በሚነሳው አቧራ ምክንያት ኗሪዎቹ እንግዲህ ለተለያዩ ማህበራዊና የጤና ችግሮች መዳረጋቸውንም ዘግበናል። እዚህ አካባቢ ያሉ ፋብሪካዎችም ቢሆን በመንገዱ በጊዜው ባለማለቁ ምክንያት ከፍተኛ ጉዳት እየደረሰባቸው መሆኑንም አናግረናቸው ነበር። ኢቲቪ ዳግም ቅኝት አድርጓል በዚህ መንገድ ላይ። በአሁኑ ሰዓት እንግዲህ መጠነኛ መሻሻል እንዳለው ማስተውለናል። አስፋልት እየተነጠፈ መሆኑንም ታዝበናል። የአካባቢው ነዋሪዎች ምን እንደተሰማቸውንም አናግረናቸዋል። አሁን ደስ የሚል ነገር ነው የሚታየው። አዋራውን ጠፍቷል። ባለፈ ምን ሰራው ስራ ሁሉ የተበላሸሸ ነበር። አዋራ እየተጣ ነበር ምን ወለው በቃ ሁሉ በቃ መንገድ ሁሉ አይታይም ነበር። ይገርማል። አሁን እናንተ ከመጣችሁ በኋላ ትልቅ ለውጥ ነው ያየነው። በቃ እንዲ ምን ብዬ ልግለጸው? ደስታው በጣም የተለየ ነው። ደስ የሚል ነገር ነው ያለው። በመሰረቱ ከዚያን ጊዜ ወዲህ ትልቅ ለውጥ አለ። አሁን እንደምታዩት ይሄ መንገዱ እንግዲህ የኮንክሪት አስፋልት እየለበሰ ነው። እና ያልተጠናቀቁ ስራዎች ቢኖሩ ቅሬታ ካቀረንበት ጊዜ ጀምሮ ለውጥ አለ ስራው ላይ 75% ተሻሽሏል። እና እኛም ጋር ያለው የጉዳት መጠን እየቀነሰ ነው። አዋራው አይገባም። እንደገና ደግሞ ምርቱንም በበቂ ሁኔታ ለማምረት አልተቸገርንም። አሁን አረ ምን ይገናኛል? በፊት አይታችሁታል። ባለፈው መጣችሁ የተቀረጸ ጊዜ በጣም አደገኛ አዋራ ነው ያለው። 4 ዓመት ሙሉ እንደዚህ አይነት ነገር የሚያሳለፍ ነው። አሁን ግን ባለፈው መጣችሁ ካያችሁት በኋላ ያው አንደኛው አስፋልት አልቋል። ገና የሚደረበውም ደግሞ እየጨረሱ የመጡ ነው። ጥሩ ነው ያለው። አረ በጣም ምን እንደታ እንደ ሜኮ ያያችሁ ምን ሰው ለሰው ራሱ አይታይ የሚቀመጥም ሰው የለም። ሱቆቹ መቆ አሁን እየተከፈቱ ያሉት በብዛት ዝግ ነው። 4 ዓመት ዝም ብሎ ሰው የከፈለው የቤክራይ ምናምን ምግብ ቤትም አሁን ነው ማን ይበላል? አንተ ፓስቴ ምናምን አለ ለማለፍ ራሱ እንደተሸፈነ ነው። አሁን በጣም ለውጥ ነው ያለው። በአዲስ አበባ ከተማ እንግዲህ የተለያዩ መሰረተ ልማት ግንባታዎች ይከናወናሉ። እነኚህ መሰረተ ልማት ግንባታዎች እንግዲህ የከተማዋን ኗሪ ይበልጥ ተጠቃሚ ለማድረግ በማለም ነው። እነኚህ መሰረተ ልማቶች ግን በጊዜው ባለመጠናቀቃቸው ምክንያት ኗሪው ተጠቃሚ ከመሆን ባለፈ የቅሬታ ምንጭ እየሆኑ ነው የሚገኙ። ስለዚህ የአዲስ አበባ ከተማ አስተዳደር የተለያዩ መሰረተ ልማት ግንባታዎች በጊዜያቸው ይጠናቀቁ ዘንድ አስፈላጊውን ክትትል እና ድጋፍ ማድረግ ይገባዋል።